አሜን አሜን። የማካፍላችሁ ከሁለተኛ ሳሙኤል ቃል ነው። ነገር ግን በዚህ በማካፍለው ቃል ውስጥ ሶስት ዋና ዋና ስሞችን ነግራችኋለሁ። አቤሴሎም የሚባለውን ስም፣ አኪጦፌል የሚባለውን ስም፣ ዳዊት የሚባለውን ስም አነሳለሁ። ዛሬ አንድ ሰው እንደ ዳዊት ነው የሚሆነለት። አስቀድሜ እናገራለሁ፣ አኪጦፌል ማን ነው? አኪጦፌል በዳዊት መንግስት ከዛም በፊት በነበረ በሳውል መንግስት ውስጥ ትልቅ ቦታ ወይም ፖዚሽን ያለው ተሰሚነት ያለው ሰው ነበረ። በደንብ ስሙኝ፣ አኪጦፌል ተሰሚነት፣ በጣም ሲያማክር ፐርፌክት ነው፣ ሲናገር ፐርፌክት ነው። የተናገራትና የመከራት ምክር አንድ እንኳን ጠብ አትልም። ነገር ግን ክፉ ሴረኛ ነበረ። በቀደመው ጊዜ እንደነበረው ከዳዊት በፊት እንደነበረው መንግስት ወይም ደግሞ ተራ እግዚአብሔር የሌላቸው የአሕዛብ ነገስታት እንደሚሆኑት መስሎት ልክ እንደናንተ ዳዊትን ሞክሮት ነበረ። የእግዚአብሔር ቃል ስለ አኪጦፌል ሲናገር በጣም የሚገርመኝ ነገር የአኪጦፌል ምክር እንደ እግዚአብሔር ቃል ነበረ ይላል። እሱ አማከረ ማለት ማንም ሰው ያደርጋል። ማንም ሰው ደግሞ የአኪጦፌልን ነገር መበጠስ አይችልም። ክፉ ሴረኛ ነው። በአጋንንት አፍ የተቀባ ነው። ወይም አጋንንታዊ ዓለም ውስጥ የሚሰራ ተንኮለኛ ነው። የማይወደውን መንግስት ለመገልበጥ ወይም ደግሞ የሆነ የእግዚአብሔር ልጆችን ስራ ለማፈራረስ ሰይጣን የሾመው ሰው ነው። ሴረኛ ነው። አታውቁበትም፣ ግን ተለጥፎ ነው ያለው። እንዳትነቀንቁት። ያለው ፖዚሽን፣ ያለው ከፍታ፣ ያለው ስልጣን ትልቅ ነው፣ ግን ሴረኛ ነው። አስቡት፣ የአንድ ጠላት ወይም በጨለማ ዓለም ጋይድ ወይም የሚደረግ የሚመራ ክፉ ጠላት ምክሩ እንደ እግዚአብሔር ቃል የጸና ሲሆን፣ ማለት ይገደል ከተባለ ምንም ጥርጥር ወስደው ይገለዋል። ይነሳ ካለ ምንም ጥርጥር ወስደው ያነሷል። ጥርጣር የለም። አኪጦፌል ምክሩ ምንድን ነበረ? ከአቤሴሎም ጋር ሆነው ህዝቡን በዳዊት መንግስት ላይ ያስነሳ ሴረኛ ሰው ነው። ዳዊት ታውቃላችሁ፣ በእግዚአብሔር ፕላንና እቅድ ከረኝነት እዛው እረኝነት ቦታ ላይ ያለ እግዚአብሔር አስጠርቶ በእስራኤል ላይ መንግስት ትሆናለ ብሎ የቀባው ሰው ነው። በምርጫ የመጣ አይደለም፣ እግዚአብሔር አምላክ የጠራው ሰው ነው ዳዊት። ዳዊት በህይወቱ ያለፋቸውን ብዙ ነገሮች ስታዩ ዳዊት በአንድ ጠጠር ጎልያድ የሚባለውን 40 ቀንና 40 ሌሊት እስራኤልን ሲያሸብር የነበረውን ጠላቶቻቸውን ግንባሩን መጥቶ የጣለ የእስራኤል ሴቶች ዳዊት እልፍ ገደለ ብለው የዘፈኑለት ታላቅ ሰው ነው። የተቀባ ሰው ነው። ዳዊት የንግስና ቅባት ብቻ ሳይሆን ዳዊት ነቢይ ነበረ፣ ይተነብይ ነበረ። ዳዊት ካህንም ነበረ፣ ኤፉዱን አምጡልኝ ብሎ በቤተ መቅደስ ስርዓትም ያስፈጽም ነበረ። ዳዊት በሶስት ቅባት የሚንቀሳቀስ ሰው ነው። አንደኛ ንጉሥ ነው፣ ሁለተኛ ካህን ነው፣ ሶስተኛ ነቢይ ነው። የገዛ ልጁን አቤሴሎምን ስለ ስልጣን የዳዊትን መንግስት ሰብሮ አቤሴሎምን ለማምጣት በዳዊት ላይ ሴራ ያሴረ ሰው ነው። ማ? አኪጦፌል። አጠገብ ያለውን ሰው ከአኪጦፌል ምክር ዛሬ ታመልጣለህ በሉት። አንዳንድ ሰዎች ስሙኝ፣ አንዳንድ ሰዎች መታገል አትችሉም፣ መቋቋም አትችሉም፣ አቅም የላቸው። ምክንያቱም ሩቅ ነው፣ እጃቸው ረዥም ነው፣ ሪዚስት ማድረግ አትችሉም። ነገር ግን እግዚአብሔር ካለ እንደ ዳዊት ትገለብጣለህ። ዲና ካዱ ቫራሲያ ፓካራዲያ። አንድ ሰው ጮሆ አሜን ይበለኝ ባካት። አትችሏቸውም። አንዳንድ ሰዎች የሆነ ነገር አድርገው አንተን ጭቃ ከቀቡ ጭቃህን ለማጠብ ወደዚህ ብትል ሰው አይሰማህም፣ ወደዚህም ብትል ማንም አይሰማህም። በቃ እነዛን ሰው ነው የሚሰሙት። ጉድ ይፈላል። ያን ጊዜ ግን እግዚአብሔር ካንተ ጋር ካለ ያ ሰው ወየውለት። አንድ ሰው ጮሆ አሜን ወየውለት በልባካችሁ ጠላቴ በሉ።
ወዮለት በሉ ጮሁና ዛሬ በሉ ለኔ እግዚአብሔር ይነሳል ጣላቶቼ ግን በሉ ይጣፋሉ ሁለተኛ ሳሙኤል ምዕራፍ 15 ቁጥር 31 ላይ አኪጦፌል ካቤሴሎም ጋር በሴራ አንድ ነው ብለው ለዳዊት ነገሩት ይላል በሴራ አንድ ነው አቢሴሎምን እየደገፈብ ነው አቢሴሎም ታቃላችሁ የዳዊትን መንግስት ይወሰደ እንደውም በአኪጦፌል ምክር መጽሐፍ ቅዱስ ሲናገር በአኪጦፌል ምክር ሁለተኛ ሳሙኤል ምዕራፍ 16 ቁጥር 21 ላይ አኪጦፌልም አቤሴሎምን ቤት ሊጠብቁ ወደን ተዋቸው ወደ አባቱ ቁባቶች ግባ እስራኤልም ሁሉ አባቱን እንዳሳፈርከው ይሰማሉ ካንተም ጋር ያሉት ሁሉ እጃቸው ይበረታላሉ የዳዊትን ቁባቶች ገብቶ ያስነውር ነበር የዳዊትን ሚስቶች ሄዶ አብሮ የተኛ ነበር በቃ እስራኤል በሰማ ጊዜ ዳዊትን እንደዚህ አርጎ እንዲበቃ እንዲን ያረገው ነገር እየመከረ አቢሴሎምን ያስደረገው ነበር አቢሴሎም ማን ነው ስትሉ አቢሴሎም የዳዊት ልጅ ነው ዳዊት የአቢሴሎም አባት ነው የገዛ ልጁን በአባቱ ላይ የሚያስነሳ ምክር ከስር ይመክራል ዳዊት ማስቆም አልቻለም አንዳንድ ጊዜ ማስቆም የማትችሉት ጣላት አለ አገር ሊያስለቅቃችሁ ከተማ ሊያስለቅቃችሁ ቤት ሊያስለቅቃችሁ የሚችል አገር ሊያስለቅቃችሁ የሚችል ማስቆም የማትችሉት ጣላት አለ የዚህ ጊዜ ዳዊት ምን እንዳረገ ታቃላችሁ ጨቻችሁን አንሶ ዛሬ በሉ እኔ ራሴ እንደ ዳዊት አረጋለሁ በሉ ሁለተኛ ሳሙኤል ምዕራፍ 15 ቁጥር 31 ላይ እንደዚህ ይላል ዳዊትም አቤቱ ያኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምንሃለሁ ብሎ ጸለየ ዳዊት ንጉስ ሆኖ ተቀምጦ አልቻለውም ወይ እኔ እንዴት ብዬ እንደምገልጽ አላቀም አንዳንዶችን አትችሏቸውም በዚህ ስትሉ እነሱ ቀድሞ ሄደው ነገሩን ለቅልቀው አበላሽቶታል ስትደርሱ እናንተ ናችሁ በሽተኛ እናንተ ናችሁ ጥፋተኛ እናንተ ናችሁ በቃ ጣላት ትርምስምስ የሚያረጋችሁ ሰዎች የምስራች እግርሽ ከዚህ ሳይወጣ እዛ አንድ ነገር ይሆናል አሁን አይ ፕሮፌሳይ አንድ ሰው ጮሆ አሜን ይበል እግዚአብሔር አምላክ ከሰሳሶቻችሁ እግዚአብሔር አምላክ ከተነሱባችሁ ጣላቶች ዛሬ አንዳንዶቻችሁ በኢየሱስ ስም ያስመልጣችኋል እግዚአብሔር ሆይ አለ ዳዊት ያሰይፈኛው ማንንም ሰው እንደፈልገ ማድረግ የሚችለው ዙፋን ላይ የተቀመጠው እስራኤል ሁሉ በእጁ የተሰጠው ተሸንፎ አይኖቹን ቀና አረገ እግዚአብሔር ሆይ ስለ አንድ ሰው ይጸልያል እባክህ ያ ኪጦፌልን ምክር ስንፍና ታድርግ ዘንድ ለምንሃለሁ አለ ምን ያህል ቢፈራው ነው እግዚአብሔር ግን የዳዊትን ጸሎት ሰማ ጆቻችሁን አንሱ ዛሬ እንዲበላችሁ ጸልዩ ግዴላችሁም ጆቻችሁን አንሱ ምን እየተሰራ እንደሆነ ባንተ ላይ ምን እየተሰራ እንደሆነ ባንቺ ላይ አላቀም የቱጋ ምን እንደተሰማ መስራ ቤት ላይ ሰፈር ላይ አገር ላይ የቱጋ እንደሆነ አላቀም እናት ላይ አባት ላይ ወንድሞች ላይ አላቀም እጆችን አንሳና አባቶ ይበልባክ የጣላቶችን ምክር የጣላቶችን ጥንቆላ የጣላቶችን ድግምት በሉ የጣላቶችን አስማት በሉ አሁን ዛሬ ስንፍና ታደርግ ዘንድ በኢየሱስ ስም እለምንሃለሁ የለመነ ሰው ዛሬ እንደዚህ ይሆንለታል እግዚአብሔር አምላኬን ጸሎት ሰምቶ የሚሰራው ስራ አለ አጠገባችሁ ያለውን ሰው ዛሬ ስላንተ የሚሰራ ስራ አለ በሉት አንተኮ አንዳንድ ጊዜ በሉት ያወክ የቱጋ እንደተመታብ የቱጋ እንደተዘጋብ ማን እንደዘጋብ ያወክ አቅማተሽ ቁጭ ብለሽ ሊሆን ይችላል ነገር ግን ዛሬ ከዚህ ፍርድ ይወጣል
የወሰደብሽን የተዘረፍሽውን የተደረገብሽን ሁሉ ያያ አምላክ አለ ዛሬ ፍርድ ከጉባኤው ላይ ይወጣል። ዛሬ ፍርድ የሚወጣበት ቀን ነው። ያው እግዚአብሔር ምስክር ነው። ያለቀሳችኋላችሁ እግዚአብሔር ላንቺ እየተናገረ ነው። ያለቀስከው እዚህ ወንድሜ ያለቀስከው አለ ወይ እዚህ? እግዚአብሔር ስላንተ እየተናገረ ነው። ፍርድ ከዚህ ጉባኤ ላይ አሁን ይወጣል። ወንድሜ በሉት፣ አጠገባችሁ ያለውን ሰው አኪጦፌል አቃታ አይደል በሉት። ግድ የለም መልእክት ነው ለአንዳንድ ሰው እህቴ በለዋት። አኪጦፌል አቃተሽ አይደለ በለዋት። አሁን አምላክሽ የሚያደርገውን ታያለሽ በላት። አሁን አምላክ የሚያደርገውን ታያለ በሉት። አሁን ጌታ የሚያደርገውን ታያለ በሉት። ምክራቸው ይፈርሳል፣ እነሱ ይጠፋሉ፣ አንተ ግን በሉት የተወሰደ ይመለስልሃል። ትሻገራለሽ። የሚያምን ሰው አሜን። ኢየስ የሆነ ነገር ጀምሯል። አንድ ሰው አንድ አሜን አይለኝም? አንድ ሰው የሆነ ነገር ጀምሯል። ግድ የለም አሜን የሚለኝ ሰው ማን ነው? የሆነ ነገር ጀምሯል። አኪጦፌል ጉዱ ፈላ ዛሬ። አዎ እዛ ጠቋር ጋር እየሄደ እዛ ጠንቋይ ጋር እየሄደ ስምህንና ስምሽን ያንገላታ ፎቶና ልብስ ጨርቅ የሚያስስ አጠገብ ሩቅ ያለ በር ላይ የዘጋ ሀብት ላይ ገንዘብ ላይ ንግድ ላይ ሩጫ ላይ ትዳር ላይ የዘጋጋ ቤት ላይ የዘጋ ኑሮ ላይ የዘጋ አኪጦፌል ዛሬ ይዋረዳታል። ውሰዱ አሜን በሉና ውሰዱ። በዚህ ጋር ይዋረዳል ዛሬ። ይሄ ቃል ላንቺ ነው። አሜን ለምን አትይኝም? ታያለሽ። ይሄን ቃል እየተናገርኩ እግዚአብሔር ዛሬ እዛ ቤት ላይ ስራ እየሰራ ነው። መንደር ላይ ሰፈር ላይ ስራ እየሰራ ነው። የሚያምን ሰው ዘሎ አሜን ይበል። ባካችሁ ጩሁና አኪጦፌል ወዮለት በሉ ዛሬ። ጠላቴ ሆይ በሉ ዛሬ የመጨረሻህ ነው። አንተ ትጠፋለህ፣ እኔ ግን ወደ ምርኮዬ ተራራ ወደ ከፍታዬ እግዚአብሔር ወደ አዘጋጀልኝ ምርኮ አሁኑኑ እሻገራለሁ። አሜን። ፕሮፓቲያ ካቱ ቭራዲያማስ አንድ ሰው አሜን ይበል። አራ አንድ ሰው አሜን ይበል። አንድ ሰው አሜን ይበል። አቤት አሜን አሜን። የአኪጦፌል ምክር ሁሉ ከዳዊት ጋር እንዲነበረች የአኪጦፌል ምክር እግዚአብሔር እንደመከራት ምክር ነው። በምን ያስጥለዋል? ዳዊት አንድ ምርጫ ነበረው። እሱ ምንድን ነው? ወደ አባቱ መጮህ። ሌላ ምርጫ አትግባል በሉት። አጠገባቸው ያለውን ሰው ሁለት ምርጫ የለም በሉት። ከዚህና ከዚህ የሚባል ምርጫ እጅ ላይ የለም በሉት። ከዚህኛው ከዚህኛው የቱን ትመርጣለ የሚባል ምርጫ እጅ ላይ የለም በሉት። አንድ ምርጫ ነው ያለ፣ እርሱም በሉ ወደ እግዚአብሔር እጆችን መዘርጋት። ስለዚህ ምክሩ መናገር በሉ። ያን ጊዜ የጠላት ምክር ስንፍና ይሆናል። ኢየሱስ ይባረክ። የእግዚአብሔር ቃል ሲናገር if God is with us who can be against us ይላል። እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ይሄ ማን የሚለው ነገር ማንኛውንም ሰው ባለስልጣን ምን አስገቡ። እግዚአብሔር ከኛ ጋር ከሆነ እስቲ የትኛው ነው ማለት ማን ነው እኔን የሚቃወም? ማን ነው አንቺን የሚቃወም? ማን ነው አንተን? ማን ነው ማን? አንድ ሰው ብድግ ይበልና እግዚአብሔር ከኔ ጋር ነው ይበል። እርሱ ከኔ ጋር ከሆነ በሉ ማን ይቃወመኛል በሉ። ማንም። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። እግዚአብሔር ከናንተ ጋር ነው። ማን ይቃወማል? ዘለልና አሜን በለኝ ባካይ ቻካቱ ፍራዲያባስ ማን ይቃወምሻል?
Man. God is with you. እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። ማን ይቃወማል? ማንም? ማን? እንደ ፖዚሽኑ እንደ አኬጦፌል እላ የደረሰ ቢሆንም አይችልም። ምክሩ ስንፍና ይሆናል። የሚያምን ሰው ዛሬ የጣላቶች ሴራ በሉ ከነራሳቸው ይጣፋል። መጥፋት ማለት ምን ማለት እንደሆነ አታቀለ? ክራሽ ማረግም አይደለም፣ መድቀቅም አይደለም፣ ተበትኖ ተሰባብሮ መቅራትም አይደለም። ይጣፋል ማለት በቃ የት እንደገባ እኔ አላቀ የለም ብቻ ግን የለም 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 የለ። እግዚአብሔር እንደዚህ አለኝ። ያው ለአንድ ሰው ትንቢት እናገራለሁ። ጆቻችሁን የሚዘረጉ ሰዎችን እግዚአብሔር አምላክ ይነካቸዋል። ለአንድ ሰው this is prophecy ጣላትን ከዚህ በኋላ እንዳታየው አርጎ ያጠፋዋል። ለናገር ለአንድ ሰው ጣላትሽን ከዚህ ቀን ጀምሮ እንዳታየው አድርጎ ያጠፋዋል። እንዳታየው አድርጎ ያጠፋዋል። ጣላትን እንዳታየው ጣላትሽን እንዳታየው አድርጎ ያጠፋቸዋል። አሜን ነው? አሜን ነው? አሜን ነው ወይ? አሜን ነው ወይ? የሚያምን ሰው አሜን ይበል። የሚያምን ሰው አሜን ይበል። ዛሬ እንዲሆናል በሉ። ዛሬ እንዲሆናል በሉ። ታሪኩን ስታነቡት አኪጦፌል ያዘጋጀው ምክር ከአቤሴሎም ጋር አልተሳካም። በቃ ልክ ዳዊት አፉን ከፍቶ መጸለይ ሲጀምር ነገሩ ሁሉስ ብትንትናል። እና እንደለመደው አኪጦፌል ሄዶ እዚ ሲቆሰቁስ አይሰሙትም። አሜን። ሮጦ እዚ ጋር እንደገና እዚ ሲቆሰቁስ አይሰሙትም። እንደገና ወርዶ እዚ ጋርም ሲቆሰቁስ አይሰሙትም። እንደገና ሄዶ በዚ ሲቆሰቁስ አይሰሙትም። ምን እንዳረገ ታቃላችሁ? ሁላችሁም ተነሱ ቆሙ። ይሄን ቃል ማነበው ቆማችሁ ነው። ምን እንደሆነ ልንገራችሁ። ይሄን ቃል ቆሞ የሰማ ሰው ሕያው እግዚአብሔር መስክረ ነው። አይ ፕሮፌሳይ ትንቢት እናገራለሁ። አሁን እንደተናገርኩ ልክ እንደዛው አሁን በዚህች ደቂቃ ይሆናል። የእግዚአብሔር ቃል ሲናገር ሁለተኛ ሳሙኤል ምዕራፍ 17 ቁጥር 23 ላይ አኪጦፌልም በደም ስሙኝ ምክሩ እንዳልተከተሉ ባየ ጊዜ አህያውን ጫነ ነጠላ ሰረዝ ተነስተውም ወደ ቤቱ ወደ ከተማው ሄደ። ቤቱንም አደራጅቶ በገዛጁ ታንቆ ሞተ። በአባቱ መቃብር ተቀበረ። ይ ዘንድሮ ይህን ቃል ግዴለም ትንቢት ነው። የእግዚአብሔር መንፈስ ነው የሚናገረኝ። የላከኝ እሱ ነው። እጅን ዘርግተ ተቀበል። ይኸው ዘንድሮ ይኸውልህ፣ ከሳሾች፣ ሴረኞቹ፣ አንተና አንቺ ጀርባ ያሉ በምክር በተለያየ ነገር ለማጥፋት የሚነሱ እግዚአብሔር አምላክ እንደዚህ ይለኛል፣ ምክራቸውን እግዚአብሔር ስንፍና ስለሚያደርገው ከዛሬ ጀምሮ እየሄዱ እየታነቁ መሞት ይጀምራሉ። ውሰድ፣ አሜን በልና ማጃጋዲ ያቦሶ ውሰጂ፣ ውሰድ፣ ውሰድ፣ እዚህ ጋር ውሰድ፣ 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 ውሰጂ፣ ውሰዱ፣ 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 ውሰዱ። ምክሩ እንዳልተሰማ ባየ ጊዜ ታንቆ ሞተ ይላል። ጣላት ዛሬ ህር ይላታል። ዛሬ ውሰጂ፣ አሜን በይና፣ ውሰጂ፣ አሜን በልና፣ ውሰጂ፣ አሜን በይና። ጣላትሽ ህር ይላል ዛሬ። ማረር ብቻ አይደለም፣ ከማረሩ የተነሳ ገመድ ፈልጎ ራሱን መንጠልጠያ ላይ ያገኘዋል። ሄይ ምክራቸው አይሰማም። የጠላቶች ምክር አይሰማም። የጠላቶችሽ ምክር አይሰማም። ባዷቸውን ያስቀራቸዋል። እርቃናቸውን ያስቀራቸዋል። ይህ መሆኑን ባዩ ጊዜ ሄደው ይታነቃሉ ነው የሚለው እግዚአብሔር ቃል።
የብዙዎቻችሁ ጠላቶች ዛሬ ፍርድ ወጥቷል ከሰማይ። የብዙዎቻችሁ ጠላቶች ጉዳቸው ፈላ። የብዙዎቻችሁ ጠላቶች ጉዳቸው ፈላ። ኦ አሜን አላለም ባካችሁ? እንደዚህ ነው የሚሆነው። አሁን እስከ ዛሬ ሲንቀሳቀስ የነበረው እንደለመደው አድርጋለሁ ብሎ በደጋሚ አንድ በቁጥር አንድ ከዛ አገር ቀይሮ ወይ ቦታ ቀይሮ ተራራ ላይ ወጥቶ ጁጁጁጁጁ ይላል ሲሞክረው አይሰራም። ከዛ በኋላ ምናልባት ከአገሩ ይሆናል ብሎ ራቅ ብሎ በዚህኛው አቅጣጫ ሄድ ብሎ ሲሞክረው አይሰራም። ከዛ በኋላ ምናልባት ቅርብ ስለሆነ ይሆናል ራቅ ብለ ሲሞክረው አይሰራም። ወዲህ ብለው አይሰራም። ወዲያ ብለው አይሰራም። አሳብዳለሁ ሚለው አይሰራም። ዘጋለሁ ሚለው አይሰራም። አራቁቱን አስቀራለሁ ሚለው አይሰራም። መጨረሻ ላይ ራሱ ታንቆ ይጠፋል። ይሁን በኢየሱስ ይሁን በኢየሱስ ይሁን ባቹ በኢየሱስ ይሁን በ ይሁን ባቸው ውጭ ያላችሁ ወሰዱ። እንዴ ነው የሚሆነው? አጠገብ ያለው ሰው ባክ ያዘው ያዘው። ዛሬ የሚሆን ነገር አለ። ዛሬ እኔ ያው እግዚአብሔር መስክሬ ነው። ይሁን የምናገረው ቃል ሄዶ እዛ ዋናው ቦታ ላይ ነው የሚቀመጠው። አሜን። ዚሆነ አንተ ልብ ላይ አታቃቸዋለህ ታቃቸዋለህ። የዘጉብን ታቃቸዋለህ። ራቁትን ያስቀሩትን ታቃቸዋለህ። አንተ ላይ መውጣት ሲገባ እታች ያወረዱን ታቃቸዋለህ። ከዚህ ሳትወጣ እግዚአብሔር አምላክ ምክራቸውን አፍርሶ ጠላትን አጥፍቶ ያሳያል። አይ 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 ወይ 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 የእግዚአብሔር መንፈስ ምን እንደሚያሳየኝ ታውቃለህ? ትልቅ የስንዴ እርሻ ያለው ከዛ መካከል የማይፈልጉ አረሞች እየተነቀሉ የሚወጡበትን መሳሪያ ያዙ የእግዚአብሔር መልአካ ያለው ገብተው እየነቀሉልሽ ነው። አሜን አላልሽም? ግን አንቺ ገብተው እየነቀሉል ነው። አቤት አሜን አትለኝም? ወተ ጩና ሆነ በላይ ባከ ያኪጦፌል ምክር ይገለበጣል ዛሬ። ሰመርሰል ሰርቶ ነው የሚደፋው። አንድ ሰው ጮሆ ይገለበጣል ይበለኝ። አንድ ሰው ጮሁና ይገለበጣል ይበለኝ። አሁን በሉ ተራው የኔ ነው። የምስራች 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 በመንደራችሁ ያቀረቀራችሁ በአካባቢያችሁ ያጎነበሳችሁ በመስራ ቤት ያጎነበሳችሁ በአገራችሁ ያጎነበሳችሁ በከተማችሁ የተገፋችሁ የምስራች ዋነኛው ሊቀበር ነው። እኔ ለምን እንደሆነ አላቅም። ለአንድ ሰው ግን ሆነዋል። ዋናው ሊቀበር ነው። ዋነኛው ሊመታ ነው። ወሰዱ በጌታ በኢየሱስም። አንተ ሰምታል ጀርባይ ላይ ታወቀኛል። ይወለ እግዚአብሔር አምላክ የተለጠፉ ጠላቶችን እየገለፈፈ ያወጣልን። አይ አንሰው ባክ ወደ ላይ አንሰው። የለም የ ተለጠፎ ላይ ወደዚህም ስትሄድ ወደዛም ስትሄድ የለም። አሜን በለኝ ባክ። የለም አሜን በይኝ። የለም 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 የለም። የጠላቶች ምክር ዛሬ ይጋለባጣል። ስማ እንደዚህ ትላለህ አልፋለሁ በል ባክ። በቃ ሚከለክል የለም። የተርሴስ ልጅ ሆይ እንዳባይ ወንዝ ጎርፈሽ እለፊ። የሚከለክልሽ የለምና ተብሎ ተጽ የሚከለክል የለም በሉ። ታጠገባ ያለው ሰው ንገረው የሚከለክልሽ የለም በሉ። ንገረው ወደ ግራ ወደ ቀኝ ሰባት ሰው ፈልጉና የሚከለክል የለም ባክ በሉ። የሚከለክልሽ የለም። የሚከለክል የለም። የሚከለክልሽ የለም። የሚከለክል የለም። ምክሩ ፈርሷል። ያኪጦፌል ምክሩ ፈርሷል። ፈርሷል እኮ ፈርሷል እኮ ፈርሷል እኮ ፈራርሷል እኮ ፈራርሷል እኮ ፈራርሷል እኮ። ይ ፈረሰ በሉ እስቲ። ምን አለ?
ዛሬ ጠላቶቼ ጉድፈላባችሁ። አሜን። ዛሬ ጠላቶቼ ጉድፈላባችሁ። አሜን። ዛሬ ጠላቶችሽ ጉድፈላባችሁ። አሜን። በቃ አቤት አባቴ፣ የኔ አባት በሉ እስቲ ባካችሁ። ኦ አባቴ እኮ ሚሰራው ስራ እኮ ድንቅ እኮ ነው። ድንቅ እኮ ነው። በቃ አያሳፍርም እኮ። ሰው ቢከዳ ሰው ዞር ቢል ባዶም ብቻም ብትቀር እሱ ግን የጠላቶችን ምክር እያፈረሰ ይከተላል። ራባጃ ቫሲያማ ኢየሱስ የተባረከ ይሁን። አንድ ሰው ጮሆ ሆነ ይፈል ባካችሁ። ዛሬ በሉ ጠላቶቼ ተፈርዶባቸዋል። አሃሃሃ አይቻለሁ በምድር ላይ የኔ ኢየሱስ ብቻ አቻ የሌለው አቻ የሌለው ወደር የሌለው አቻ የሌለው ኢየሱሴ ነው። ኢየሱሴ ነው አቻ የሌለው ኢየሱሴ ነው። ምድር አልቻለችም። አለቃዋን ይዛ መልሳ ተፋች። ፈጣሪዋን ታዛ ዓለምና ሰይጣን ሲኦል ያልቻለውን የኔ ያንተ ኢየሱስ አይ አቻ የሌለው አቻ የሌለው ወደር የሌለው አቻ የሌለው ወደር የሌለው አቻ የሌለው አንድ ሰው በልልታ በጨዋት ወይ ብሎ እስኪ አንድ ሰው እጆቹን እንደዚህ ያዝ እንደ መለከት ለክብሩ ሆ ለኃይሉ ሆ ቢወሳ አቤት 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 ሆ በቃም ሆ ለእግዚአብሔር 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 አለ ይዘምር። አሜን። አዋጅ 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 እሺ አዋጅ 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 እግዚአብሔር የጠላቶችን ክንፍ እየነቀለ የጠላቶችን መብረሪያ እየሰበረ የጠላቶችን አንገት እየሰበረ እግዚአብሔር አምላክ ጠላቶችን ይቀብራቸዋል። ዛሬ ያንተ የድል ቀን ነው። አሜን። እልልታና ጭብጨባ ያለው ሰው ኤይ አሜን አሜን አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።